ኢሃዴግን ያፈረሰው ኢሃዴግ ባሳዬ ድርቤ ዶክተር አብይ ወደ ስልጣን ከመጣ ጊዜ አንስቶ በሰራቸው ነገሮች ደስተኛ በሆንም በሌላ መልኩ ግን ደስታዬ ሙሉ እንዳይሆን የሚያደርጉ አንዳንድ ነገሮች ነበሩ። ከነዚህ ጸረ ደስታ ሐሳቦች አንዱ ለባለፉት አመታት ገንዘባችንን የዘረፉና ወንድሞቻችንን የጨፈጨፉ አመራሮች በመደመር እቅፍ ውስጥ ተጋርደው ማለፋቸው ዋንኛው ነው። በዚህ ላይ ደግሞ በቸልታ የታለፉት አመራሮች ይህችን አጋጣሚ በመጠቀም ራሳቸውን ደብቀው እንደመኖር በወሬ ቀርቶ በንስሐ የማይጠራ ዕድፋቸውን በሚዲያ ሊያጠሩት ሲጣጣሩ አንጀቴ ይተክን ነበር። በተለይም ጄኔራል ክንፈ ዳኘው ከነ ግዙፍ እብሪቱ በቴሌቪዥን ቀርቦ ለህዝብና ለመንግስት ያለውን ንቀት በቃለ መጠይቁ ሲያንጸባርቅ ከጄኔራሉ ባለፈ በጠቅላይ ሚኒስትሩ ታጋሽነት እንዴት እንደተበሳጨው አጠይቁኝ። ድህነቴ ባይገድበኝ ኖሮ ቴሌቪዥኔን ብሰባብረው እወድ ነበር። ከዚህ ባለፈ ለሁለት አስርት ዓመታት የመንግስት ሌብነት በልማት ሸፍነው ሲግቱን የኖሩ ሆዳም ጋዜጠኞች እውነተኛ አገር ወዳድ ወገኖቻችንን ሲደፍሩና ሲያኮላሹ የኖሩ የደህንነት ሰራተኞች ከማፊያው መንግስት ጋር ተሻርከው መበልጸግ የቻሉ ባለሀብቶች ከህወሓት በላይ የስርዓቱ ተቆርቋሪ ሆነው ህዝቡን ሲረግጡ የኖሩ ባለስልጣኖች ሲጓዙበት በኖሩበት መንገድ ዘና ብለው ይራመዱበት ዘንዳ ያለምንም ተጠያቂነት መታለፋቸው ብዙ ወገኖች በዶክተር አብይ አመራር ቅሬታ እንዲሰማቸው አድርጓል። ደስ የሚለው ነገር ታዲያ ቅሬታው በስሌትና በስሜት ከመአሰብ የተፈጠረ መሆኑ ነው። እኛ ስሜታውያኑ ያሰብነው ነገር ዛሬውኑ ተተግብሮ ባለማየታችን ስንቆዝም በወቅት ያልታገዘ ስልጣን ፋይዳ እንደሌለው የተረዳው ጠቅላይ ሚኒስትራችን እንደ ጠቢቡ ሰለሞን ለሁሉም ጊዜ ያለው በሚል መርህ የተሰማንን ቅሬታ ወደ እርካታ ለመለወጥ እያደባ ኖሯል። ለመደመርም ጊዜ ያለው፣ ለይቅርታም ጊዜ ያለው፣ ለመቀነስም ጊዜ ያለው፣ ለመፍታትም ጊዜ ያለው፣ ለማሰርም ጊዜ ያለው፣ ለማውራትም ጊዜ ያለው፣ ለድርጊትም ጊዜ ያለው በሚል ፍልስፍና ለሁሉም ነገር ጊዜና ቦታውን ወስኖለት ኖሯል። ቅዱስና እርኩስን ማወዳደር አግባብነት ባይኖረውም ጊዜው ሲደርስ ጌታቸው አሰፋ ቀርቶ ጌታ ኢየሱስ ክርስቶስም ራሱን አሳልፎ እንደሰጠ ያውቅ ኖሯል። በወቅቱ በማሰሪያ ትእዛዝ ፈንታ የመታሰሪያ ቀን የተቆረጠለት ጄኔራል በቴሌቪዥን ቀርቦ ሲያቀረሽብን ብልሁ ጠቅላይ ሚኒስትር ሰዓቱ ሲደርስ ክንፈ ዳኘው ከጊዜ ዳኘው እንደማይበልጥ በመገንዘብ ቀኑን ሲጠብቅለት ነበር። ሆኖም ያየነው ይሄንኑ ነው። የመጀመሪያው ክፍለ ጊዜውን ለባለፉት ዓመታት ታፍነውና ተገፍተው የኖሩ ድምጾች የአገራቸው መሬት ላይ ቆመው ያሻቸውን እንዲተነፍሱና የፈለጉትን እንዲጽፉ መደበ። አሸባሪ ተብለው ከአገር የተሰደዱ ድርጅቶችና ጸረ ሰላም ተብለው ከዲሽ ላይ ሲወርዱ የኖሩ ቻናሎች ወደ አገራቸው ገብተው ያሻቸውን እንዲዘግቡ አደረገ። ብሔርተኛው ስለ ብሔሩ፣ አገርተኛው ስለ አገሩ ያቀነቅን ዘንዳ ከሞገዱ ላይ የነበረውን አፈና ገፈፈላቸው። በማስከተልም ለሁለት አስርት ዓመታት ሲገሉና ሲመዘብሩን የኖሩትን ባለስልጣኖች በበቂ ማስረጃና በህጋዊ መንገድ እየለቀመ ባሰሩበት ወይኒ ቤት በማስገባት ከነጻነት ባለፈ ፍትህን እንጎናጸፍ ዘንዳ ይሁንታውን ቸረን። ሰውየው ምትሃተኛ ነው። ያውም በትክክለኛው ጊዜና በትክክለኛው ቦታ ትክክለኛውን እርምጃ ይወስድ ዘንዳ የተመረጠ ትክክለኛ መሪ። በባለፈው ኃይለ ማርያም ደሳለኝ ከዶክተር አብይ ሹመት ጀርባ መለኮታዊ ጣልቃ ገብነት እንዳለበት ሲናገር ነበር። አመጣጡ በመለኮትም ይሁን በብቃት የመጣበት ተልእኮ ግን ያስገርማል። ምክንያቱም ዶክተሩ ወንበሩን ሲይዝ የከፋ ስቃይ ይፈጽም ዘንዳ ኃይለ ሥላሴን እንደጣለውና
ንጉሱን ሲያንቋሽሽ እንደኖረው ደርግ ያገር አንድነትንና ሀብትን ያውድም ዘንዳ ደርግን እንዳንኮታኮተውና ከሱ በፊት የነበሩት መሪዎች ሲያብጠለጥል እንደኖረው ኢሃዴግ አይነት ተልእኮ ተሸክሞ አይደለም። ዶክተር አብይ ኢሃዴግን ይገረስ ዘንዳ ኢሃዴግ ሆኖ የኖረና ኢሃዴግ ሆኖ የተከሰተ ነው። ግፉን ከፈጸመብን ድርጅት ፍትሁንም እናገኝ ዘንዳ የታጨ ነው። እሱ ማለት ኢሃዴግ ያሳበደውን ኢሃዴግ እንዲፈውሰው፣ ኢሃዴግ ያፈሰሰውን እንባ ኢሃዴግ እንዲያብሰው፣ ኢሃዴግ ያጸደቀውን ኢሃዴግ እንዲሰርዘው፣ ኢሃዴግ ያንኳሰሰውን ኢሃዴግ እንዲያተልቀው በተኩላዎች ጉሬ ውስጥ በግ ሆኖ የተሾመ ነው። እንደ ተደረገብን ሁሉ የተደረገልንን ብናስብ የምናገኘው ውጤት ብዙ ነው። የእስር ቤት ደንበኛ የነበረችው ብርቱካን ሚደክሳ ሹመኛ ልትሆን ወደ አገሯ ስትገባ መቀበል ችለናል። ፕሮፌሰር ብርሃኑ ነጋ ሲወገዝበት በነበረው ቴሌቪዥን አውጋዦቹን ሲያወግዝበት ተመልክተናል። የክንፈ ዳኛው ጠባቂዎች ወደ አዳኝነት ተቀይረው ባመረተው ካቴና እጁን ጠፍንገው ወደ ወይኒ ሲያወርዱ ታይተናል። የአገር ደህንነት ጠባቂ የተባለው ሰውዬ የራሱን ደህንነት መጠበቅ ተስኖት ባሳደዳቸው ሰዎች ሲሳደድ ለመታዘብ በቅተናል። አፍራሽ ግብረ ኃይሉ ሲፈርስ ይፍረስ የተባለው ሲታደስ ለማየት ችለናል። የፍትህና የነጻነት ጥማታችንን የምንሰጠው አካል ስናፈላልግ ካስጠማን ድርጅት ውስጥ እርካታን ያዘለ መሪ ተጸንሶ ሮህ ዘርቶብናል። ስንቱ ተዘርዝሮ ያልቃል። እናም እስካሁን ድረስ ዶክተሩ የፈጸማቸውን ተግባሮች በግሌ ስገመግማቸው የተሰማኝ ስሜት ይሄን ይመስላል። የነገው መንፈስ ደግሞ በነገው ንፋስ የሚወሰን ይሆናል። ምክንያቱም ለኔ ትክክለኛ መሪ ማለት ሁልጊዜ ትክክል የሚሰራ ሳይሆን ሲሳሳት የሚወቀስ ሲያለማ ደግሞ የሚወደስ ነውና አላለው። አበቃው።